በማፍላት ለህብረተሰቡ እያሰራጩ ይገኛሉ። ባለ ቡናው ባለ ብራንድ አከባቢው የሀገሪቱ ኢኮኖሚ ይሄ አከባቢ ኢኮኖሚውን በደንብ መጠቀም አለበት። ለማለት ከፍተኛውን ድርሻ እንዲኖራቸው የዲላ ዩኒቨርሲቲ እየሰራ ታዋቂ የሆነውን በርጋ ጨፌ ለመገንባት እና መረበር ማዕከል ወደ 1 ቢሊዮን የሚጠጋ ሀብት ለመስራት ትልቁን ስራ እየሰራ ይገኛል የሀገር ሀብት የዲላ ዩኒቨርሲቲ። ስለዚህ ይህን በማስመልከት ትልቁን ስራ እየሰሩ ታላቅ አክብሮት እንድታመሰግኑና እንድታደንቋቸው እጠይቃለሁ። ውድ ተመራቂዎችና ቤተሰቦች እንግዲህ ከዚህ በመቀጠል የዲላ ዩኒቨርሲቲ ፕሬዝዳንት